ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን የተዘጋጀ ወደ እናንተ የሚደርሰው ወሳኝ ነጥቦች የተሰኘው ዝግጅታችን ነው። ዛሬም ሰዓታችን ጠብቀን ከኡስታዝ ካሚል ጣሃ ጋር ተገኝተናል። እንግዲህ ከዚህ በፊትም ሁሌም እንደምንላችሁ በጣም ወሳኝ የሆኑ በርካታ ነጥቦች ተዘንግተዋል። እነዚህ ነጥቦች እየተዋወስን ትኩረት እንድናረግባቸው እንድናስታውሳቸውና ወደ ተግባራዊነቱ እንድንለውጣቸው ነጥቦችን እያነሳን የምንወያይበት ነው። በዛሬው ነጥባችን የወላጅ ሐቅ በእስልምና ብለን ይህንን ቆይታ ልናደርግ ወደናል። አጠቃላይ ወላጅን አስመልክቶ እስልምና ምን አይነት ትዕዛዞችን አስተላልፈዋል፣ ምን አይነት ጥንቃቄዎችስ የወላጆች ሐቅ እኛ ላይ አለብን የሚለው እናነሳለን። በተለይ ብዙዎቻችን ወደ ትዳር ዓለም ወደ ራሳችን ህይወት ስንገባ ወላጆቻችን እንዘነጋለን። ይህንንም እንደ ነጥብ እናነሳለን። አንዳንዶቻችን ደግሞ በልጅነታችንም ሊሆን ይችላል ወይንም ደግሞ አድገን ወደ አኼራ ወላጆቻችን ከሄዱ በኋላ ሙሉ ለሙሉ እንዘነጋቸዋለን፣ ሐቅ ያለብንም አይመስልም። ይህንን አስመልክቶ እስልምና ምን አይነት መፍትሄዎችን አስቀምጠዋል የሚለውን የምንዳሰስበት ዝግጅት ነው የሚሆነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኝተናል። ኡስታዝ እንኳን ደህና መጣ። መርሃባ። እንግዲህ ዛሬም እንደተለመደው ትልቅ ርዕስ ነው የምናነሳው። በጣም ሰፊ ሊሆን ይችላል። ባለን ሰዓት ያክል ግን አብቃቅተን ለተመልካቾቻችን ሀሳቦቻችንን እናሳልፋለን። በተለይ ከአንተ የሚቀርቡ ብዙ ትምህርቶችን ተመልካቾቻችን ይጠቀሙበታል ብዬ ተስፋ አረጋለሁ። እንደው ከወላጅ ጋር ተያይዞ እስልምና ምንድን ነው የሚለው፣ የወላጅ ሐቅ በእስልምና ምን አይነት ቦታ ተሰጥቶታል፣ እስከዚህም እንደ መነሻ እናርገው። ብስሚላህ ረሕማን ራሒም። አልሐምዱሊላህ አለዚ ሀዳና ሊሃዚ ዲን وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته ودنا يتكبراتو البروغراماتشن تكتاتاوش ليت قوياتشو ليت سنبتاتشو الله سبحانه وتعالى بيالاتشو بتوتا سلاماتشو الله يبزو قدي مبي يا رساو رزاري بتعام كباد رسنو ولا جوج بأسلمنا بتعام يتكبرو تلقو تعالاتشو አላህ ስብሓነሁ ወተዓላ ከራሱ ሐቅ ቀጥሎ ያስቀመጠው ትልቅ ኢሹ ነው፣ ትልቅ ነጥብ ነው። ቁርአን ላይ በየቦታው ብትሄድ ወአዕቡዱላሃ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ወወሰይነ ልኢንሳን ቢዋሊደይሂ እያለ አላህ ስለ ወላጆች በጣም ጠቅሷል። ከራሱ ሐቅ ቀጥሎ ሌላ ሐቅ አልነካም። የራሱ ሐቅን ካከበረ የኔ ሐቆች ብሎ የተናገራቸዋሉ። ከሱ ሐቅ ቀጥሎ አላህ ስብሓነሁ ወተዓላ የወላጅን ሐቅ በጣም በሚገርም ሁኔታ ተናግሮታል። እስልምና ለእያንዳንዱ የራሱን ሐቅ ሰጥቷል። ለሐቅ ባለቤቶች ሐቃቸውን አላህ ሰጥቷል። የአላህ ሐቅ አለ፣ የወላጅ ሐቅ አለ፣ የልጅ ሐቅ አለ፣ የሚስት ሐቅ አለ፣ የእህት፣ የጎረቤት፣ የዘመድ አዝማድ ሁሉንም ሐቁን ሰጥቶታል። ከዛ ሐቅ ደግሞ ትልቁ ሐቅ የሚባለው ደግሞ የአላህ ሐቅ ነው። ከራሱ ሐቅ ቀጥሎ የወላጆችን ሐቅ አስቀምጠው ትልቅ ቦታ ሰጥቶታል። ቁርአን ላይ ስለ ወላጆች ብዙ ቦታ ላይ ጠቅሶታ ያለ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሶች ስለ ወላጆች በደንብ ተናግረዋሉ፣ ዘርዝረዋሉ። እንደ እስልምና ለወላጆች የተቆረቆረ ለወላጆች ያከበረ የለም። ዛሬ ዓለማችን ላይ የወላጆች ቀን ይባላል። የአባት ቀን፣ የእናት ቀን በዓመት አንድ ቀን እኔ ማፍረው ሙስሊሙ ማህበረሰብ የአባት ቀን እያለ ፎቶም ተነስቶ ልክ እነሱ እንደሚሉት ኤፍቢ ላይ ወይም ፌስቡክ ላይ እዛ ላይ ሲያሰራጭ ሲፖስት በጣም ያሳፍራል። አባቴን በዓመት አንድ ቀን ነው ሐቅ ያለው፣ እናቴ በዓመት አንድ ቀን ነው ሐቅ ያላት። ሐቋ እኮ ሰከንድ ውስጥም እኮ ሐቋ አይጓደልም። በደቂቃው፣ በየሰዓቱ፣ በየቀኑ፣ በየሳምንቱ፣ በየወሩ ሐቋ ሊጎደል አይገባም። አላህ ያስቀምጠላት ሐቅ ነው። እኔ ራሴ ያመጣሁት እንደፈለግኩ መወስደው እንደፈለግኩ ምተው ሐቅ አይደለም እና የወላጆች ሐቅ ብለው እነሱ አንድማ ከውጭ የመጣ ወንድም ሲነግረኝ ያን ቀን ልጆች ስራ ያቋርጣሉ፣ ከወላጆች ጋር በቃ ይደሳሉ። ከዛ በቃ 365 ቀን ከሆነ እንደ ምሳሌ 364 ቀን አለ፣ አያውቁም የት እንዳለ የት እንደገባ ምን እንደሆነ አያውቅም። ከባድ ነው ባህሉ፣ በጣም ከባድ ባህል ነው። ኤሮፕኛ ከኛ ሊማሩ ይገባል። እስልምና የተወው ነገር የለም። ኢስላም ለአንድ ማህበረሰብ፣ ለአንድ ሀገር፣ ለአንድ ለዓለማት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ አላህ ነቢዩን በዚህ መልኩ ገልጿቸዋል። አላህ ይህን እስልምና ለዓለም የላከው ዲን ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና
ከሃይማኖት በኩል እስልምናን መርጬላችኋለሁ ሲል ان الدين عند الله الاسلام ሃይማኖት ማለት አላህ ዘንድ እስልምና ብቻ ነው ወማ يبتغ غير الاسلام دينا فليقبل ብሏል አላህ ከእስልምና ውጭ ሌላን ሃይማኖት የሚፈልጉን አላህ አይቀበለውም ብሏል በቃ ይሄ መለከታዊ ሃይማኖት ከአላህ በኩል የተመረጠ ነው ስለዚህ ከአላህ በኩል የመጣ ዲን ደሞ መመረው ለማን ነው ለዓለማት ነው ለመላ የሰው ልጆች መመሪያ አድርጎ ነው ያመጣው ለመላ የሰው ልጆች መመሪያ አድርጎ ሲመጣ ለእያንዳንዳቸው ደሞ የሚገባቸውን መብት አስቀምጧል አላህ ራሱ መብት የነብዩ አለይሂ ሰላቱ ሰላም መብት ምንድነው ነብይ አስቀምጥ ነብዩ መብታቸው ላይ በላይ ምትሰጥ ከሆነ ሌላ ችግር ውስጥ ወድቃለ እኔ ነሳራዎቹ ኢሳን እንዳካበዱት እንዳታካብዱኝ ፈቁሉ አብዱላሂ ወረሱል ያአላህ ባሪያውና መልእክተኛው ነው ለነብዩ አብድ ለአላህ አብድ ባሪያ መሆን ክብር ነው አላህ ብዙ ቦታ ላይ ሱብሃንአላዚ አስራ ቢአብዲሂ ተባረከ الذي نزل الفرقان على عبده يا الله ትልቅ ኢሹ ሲያነሳ ባሪያ ያለ ነው የሚገልጸው የሚከባቸው ያ ስለሆነ ለአላህ ባርነት ምንድነው ክብር ነው ለሰው ባሪያ ስትሆን ውርደት አይደል ሰው ሲገዛ ውርደት ነው ስለዚህ ለእያንዳንዱ ሐቃቸው ሰጥቷል ከዛ ማከል ዛሬ ምን ነው ነጥብ የወላጆች ሐቅ ነው እኔ ሱራቱ ኢስራ ላይ ስለወላጆች ሐቅ እየተናገረ አንድችን ግን እድሜ ክልል ላይ ነጥሎ አውጣና ተከሰ وقد ربك الا تعبد الا اياه وبالوالدين احسانا جيت الله وسنا فرده الا تعبدوا الا اياه سمجليلان انداتتغزو ستسجدوا ستصوموا ستاردوا ستتسالوا من ستلو لمن لسو وبالوالدين احسانا يسو لجوچن بولاجوچا بولاجوچو لاي ملكامن انديول ادرالنو اما يبلغن على من علوات انت زند بدرسو احدهما او اما يبلغن عندك الكبر على تشنتن يفلقوا ادمياچو هيدوال ارجنا يزواچو እድሚያቸው ገፍቶ ይፍኛው እድሚ አይደለም አላህ ይገለጸው እድሚያቸው በሚሄድበሳ ለምን ምናልባት አእምሯቸው ሊስት ይችላል እንደ ህፃን ሊሆኑ ይችላል ሊያነጫነጫቸው ይችላል እትላየ ባህሪ ሊያሳዩ ይችላል ግን እቺን ነጥብ አላህ ቁርአን ላይ ነጠላት ኢማ يبلغن عندك الكبر احدهما او كلاهما አንዳቸው ወይ ሁለታቸው ወይ እናት ወይ አባት ወይ እናትና አባት አንድ ላይ አንተ ዘንድ ብታገኛቸው فلا تقل لهما ኡፍን ኡፍን ዳትላች ቁርአን ላይ የተጠቀሰው ትልቁ ስድሙ ቢይ ሱብሃንአላህ ትልቁ ስድም ዛሬ እናቴን ኡፍ ብላተማ ማሻአላህ ኒዕማነን ያሉት ለምን ሌላ ነገር ስለሚከተል فلا تقل لهما اوف ولا تنهرهما ዳታመናጭቃቸው እንዳትገላምጣቸው وقل لهما قولا كريما ይልቁንም መልካም ንግግርን ተናገራቸው ዛሬ አውሮፖች እድሜ አባት ሲሄድ እናት እድሜ ሲል ያአረጋውያን ማስቀመጫ አለ አይደል እዛ ሄዶ ነው የሚወረውሩት ከውለታው ነው ለወላጁለታው እዛ ከፍሎለት እዛ እንድቀመጥ ከስም እንደ ውለታ የሚታይበት ነው ግን ምን ያህል ውርደት እንደሆነ ነው ፈረንሳይ ላይ ሱማሌዎች ናቸውና አንድ አውሮፓ ተመለከታለች ልጆች እየተፈራረቁ እየመጡ እናታቸው እድሜ አይደዋል ይንከባከባታል እየተፈራረቁ እየመጡ ባለስዳር ናቸው ስራ አለ ምን አለና ዛሬ አንዷ ታጥራለች ነገ አንዷ እንዲያሉ እየተፈራረቁ እየመጡ ይንከባከባታል አንዷ ወጣት ሆነች ትንሽዬ ታዳጊ ልጅ ያላት አውሮፓ ትመለከታለች እንደዚህ የሚመጡት ማናቸው ልጆች ናቸው ምንድነው የሚያረጉት ሁሉ ጊዜ ሲመለከት ሲመላለሱ አንቺ ሲንከባከቡ ያለው ከየት ነው የሚመጡት ከዚህ አካባቢ ነው ሊንከባከቡ እቺ በእኛ ሀገር ባህል እኮ እድሜ ሲሄድ የት ነው ማህበር ድርጅት አለ ያረጋውያን መቀመጫ ተብሎ እና እንዴት አንቺን እዛ ሳስቀምጡ እንዴት ላን ጊዜ እንደዚህ ያባከሙ ይጂ ማባከን ሱብሃንአላህ እቺ እናት ምናለች አሃ ይሄ ግዴታቸው ነው ኢስላም ያስተማራቸው ይሄ ነው በዚህ ወቅትማ የማይብሉገና عندك الكبار احدهما او كلاهما فلا تقل لهما اوف ولا تنحرهما وقل لهما قولا كريما እንኳን ሌላ ቃል ልትናገር ይቅርና እንኳን አሐቃቸው መግፍታል አለማብላት አለማጠጣት ይቅርና ቃላት እንኳን እንዳትጠቀም ተቀም ይሄ ነው የሚያዘው እስልምና አው ወዲያው ልጅዋን ይባላል አንድ መስጊድ ላከችው ከዛ እናቴ ኔ ላከችኝ እንድማርፈለ እናቴ ታለች በር ላይ ቆማለች ሼኽዬ ወጣይ መስጊዱ ምንድነው አይ ጎረቤቴ እንዲ ልጆቿ ሲንከባከባት በእድሜ ሄደች እናታለች ልጆቿ ሲንከባከባት ተመለከትኩ ጣብ ተገረምኩኝ በእኛ ሀገር ባህል እንዲ ያለ ስለዚህ ይሄ ደሞ አስተምሮ የእስልምና አስተምሮ መሆኑ ነገረችኝ በዚህ ሰዓት ሐቃቸው የከበደ መሆኑ ነገረችኝ ልጄ እናንተ ጋር ተምሮ ነገ እኔ እድሜ በሚሄድበት ሰዓት እዛ እንዲወረውረኝ አልፈልግም እንዲንከባከበኝ ስለምፈልግ የእናንተን አስተምሮ ፈልጋለሁ ሱብሃንአላህ ሐቂቀተን ኢስላም ይሄን ያለው ዛሬ ከነሱ ወረስ ምንላቸው ባህሮች
እያንዳንዱ ገደል የሚከቱን ነጥብ እንደው እንደ ኢትዮጵያነት ስንመለከት ባህል እኮ አለን ባለባበስ በምን ዛሬ ግን የነሱን አለባበስ ሌላውም ጭምር ማለት ነው የነሱን አለባበስ በመውሰድ የነሱን ባህል በመውሰድ ምን ያህል አዘቅት ውስጥ እየወደቅን ምን ያህል ውድቀት ውስጥ እንደሄድን ተመልከት። ስለዚህ እስልምና ለነዚህ ለእናትና ለአባታችን ደግሞ ይሄን የመሰለ ሀቅ ነው የሰጠው ክብር ነው። እናት በእስልምና እናቱን የተከበረች ናት። ሴት እናቱን የተከበረች ናት። እህቱን የተከበረች ናት። ሚስቱና ልጆናም የተከበረች ናት። በልጅነታቸው ሲቀበሩ እኮ እስልምና ነው አልመጣ ወይ ዘል መውዑደቱ ሱኢለት በአይ ዘንብ ቁትለት ብሎ ከተከራከረው እስላም ነው። ሐቋ ይሄን ያለው በምን መልኩ ሐቋ ሊገፋ አይችልም ማለት በምን መልኩ። ስለዚህ ዛሬ አላህ የሰጣቸው ትልቅን ቦታ እኛም ልንሰጥ ይገባል። አለዛ አላህ የሰጣቸውን ቦታ ምንተውና ምንርቀው ከሆነ ሙብዬ ወንጀሎች ሲሰሩ ኃጢአቶች ሲሰሩ አኺራ ነው አይደል የሚጠበቀው ቁጣቱ። ሁለት ወንጀሎች ግን እዚህ ዱንያ ላይ ፍጥነ ይመጣሉ። የዝሙት ወንጀልና እንደዚሁም አልዑቁቅ የወላጆችን ሐቅ ማጓደል ውጤቱ ዱንያ ላይ ነው የሚታየው። አንድ ዓሊም ምን ይላል መሰለ ወላጆችን የሚንከባከብ ሰው በዱንያ ላይ ሶስት ውጤት ሽልማት በአኺራ ደግሞ ዋናው ሽልማት ያገኛል አሉ። አንደኛው በዱንያ ላይ እድሜ ይረዝምለታል በረካ ይኖራል። ሁለተኛው የተስተካከለ ኑሮ ይኖራል ርዝቁ ይሰፋለታል። ሶስተኛው ደግሞ አላህ ሷሊህ ልጅን ይለግሷል። አራተኛው ጀነት ለመግባት ሰበብ ይሆናል። ምን ይላል ሐዲሱ መን አራደ አይብስጥ ለሁ ፊ ርዝቅሂ ወይንሰአለሁ ፊ አሰሪሂ ፈልየስል ረሂመሁ ወነሽ ተስለም። እድሜው እንዲረዝምለት ርዝቁ እንዲሰፋለት የፈለገ ዝምድናን ይቀጥል ከእናት ከአባቱ ጋር። እና ዘመዶች ማናቸው? እናትና አባቶች ናቸው። ከነሱ ጋር ያለው ግንኙነት ያሳምር። ስለዚህ ኢብራሂም አለይሂ ሰላም አባታቸው ምን ነበሩ? ካፊር ናቸው። አዘር ያ አበቲ ሊመታዕቡዱ ሸይጣን አንተ ካፊር አይደለም ይሉ ዳዕዋ ላይ። አንደኛ ዳዕዋ አደራረግ አላህ ያስተማረን ነው። አባቴ ወይ ለምንድን ነው ሸይጣንን የምትገዛው? ሸይጣን እኮ አላህን ያመፀ ነው። አባቴ ወይ እኔ አንተ ጋር የሌለ እውቀት እኔ ጋር አለ፣ እባክህ ተከተለኝ እያሉ ሲያባብሉ ምን ሲሉ አንተ ኢብራሂም ከዚህ ንግግር ማትቆጠብ ማትከለከል ከሆነ ፈኢለም ተንተሂ ለአርጁመነከ እቀጠቅጠሃለ ወህጆርኒ መልያ ራቀኝ ከዚህ ጥፋ አሉ። ሰላሙ አለይክ ሰላም በአንተ ላይ ሳስተግፊሩ ላካ ረቢ ጌታዬን ምሕረት እጠይቅልሃለሁ አሉ። ኢብራሂም አለይሂ ሰላም ለአባታቸው መልካም ነበሩ። አላህ መልካም ልጅ አልሰጣቸው? እስማኤልን ሰጣቸው። በመናም ሲያርዱ አሳያቸው፣ እረድ አላቸው። የነቢዩ መናም ደግሞ ውሕይ ነው። ልጄ ምን ትላለህ ሲሉ ያ አበት ኢፍዐል ማ ቱዕመር ሰተጂዱኒ ኢንሻአላህ ሚነ ሷቢሪን። አባቴ ወይ የታዘዝኩን ፍጹም፣ ከአላህ ትእዛዝማ መውጣት የለብንም። እኔም ታዛዥ ነኝ፣ አንተም ታዛዥ መሆን አለብን። ስታርደኝ ደግሞ እዝነት እንዳይመጣ ፊቴን ወደ መሬቱ ድፋና ከላይ ረደኝ። እዚህ ጊዜ አላህ በሙክት በግ እንደገለጸላቸው ታሪኩ አለ። መልካም ነበሩ ለአባታቸው፣ መልካም ሊሰጣቸው። ወላጆችን ደግሞ የሚያስቀይም ደግሞ ይላሉ ዱንያ ላይ መኢሸተን ደንካ የተጨናነቀ ኑሮ እንዲኖር ያደርገዋል። እድሜው በረካ አይኖረውም። እድሜው ያጥራል ማለት በረካ ምንም ኸይር ነገር ሳይሰራ እድሜ ይሄድበታል። ሶስተኛው አልጀዛኡ ሚን ጅንሲል አመል ነው። ሰው እንደየጀዛው ነው እንደየስራው ነው የሚያገኙት። ለወላጁ መጥፎ ነበር፣ መጥፎ ልጅ አላህ ይለግሰዋል። አንድ አባትን እየተንከባከበ ይላል አንድ ታሪክ ላይ አባት ታሞ ሊሻለው አልቻለም። ልጅ ተሸክሞት ወጣ። ልጄ ወይ ወዴት ነው ይዘ የምትሄደው? አንተን ባስታምምህ ምንም ልትድን አልቻልክም። ስለዚህ ሌላ ቦታ ወስጄ ልወስድህ ነው። እንግዲያውስ የሚታየ ተራራ አለ ብሎ ተራራ አሳየው። አዎ እዛ ውሰድና እረደኝ። ለምን አባቴ ሲለው እኔ አባቴን ያደረግኩት እንደዚህ ነው፣ እኔም ጀዛዬን ነው ማገኘው፣ አንተም ጀዛን ታገኘዋለህ። አልጀዛኡ ሚን ጅንሲል አመል፣ እንደ ሰራኸው ታገኛለህ። አራተኛው ጀሃነም ለመግባትም ሰበብ ይሆናል። ስለዚህ ወላጆች በእስልምና ትልቅ ማንም የትኛውም መጽሐፍ ላይ በየትኛውም አስተምሮ ያልተሰጣቸው ሐቅ እስልምና ላይ ያለው ሐቅ ሰጥቷል። ከባድ ነው፣ ትልቅ ቦታ ሰጥተዋል። እና ከኛ ሊወረሱ የሚገቡ ብዙ ባህሎች አሉ። ወላጅ ስንል እንግዲህ ብዙ ጊዜ ኡስታዝ እናቶችን በቀዳሚነት እናነሳለን። እስልምናም እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ እናትን ከአባትም አስቀድሞ ሶስት ጊዜ እናትህን ያሉበት አለ እና እንደው እናቶች ከልጅነታችን ጀምሮ ውለታቸው በጣም ከባድ ነው። የአባትም ሚና ብዙ ጊዜ ስለማይነሳ ነው እንጂ የአባትም ሚና ከፍተኛ ነው። ቤተሰብን የማስተዳደር ኃላፊነት በጣም ብዙ ኃላፊነቶች እሱ ላይ ነው ያሉበትና እንደው ከልጅነት ጀምሮ ውለታቸው እንዴት ነው የሚታየው? እስልምና ስለምንድን ነው አሁን በእንደዚህ አይነት መልኩ አክብሮት የሰጣቸው? እኛ ላይ ምን አይነት ውለታም ስላለ ጭምር ነው። እንዳልከው ለእናት ትልቅ ቦታ ሰጥተዋል።
የእናት ውለቷ ከባድ ነው። ሐቂቀት እስልምና አስተምህሮቷል። ይህ ሐቅ እንዲህ ብሎ የቀረው ነገር የለም። በምን መልኩ ሐቃቸው እንዴት ከበደ ገልጾታል። ግን የሰው ልጅ በህይወት እኮ በተግባር እኮ የሚያዩ ነው። ሴት ልጅ የእናቷ ሐቅ የሚገባትና የእናትነት ከባድነት የሚገባት እሷ አግብታ ስትወልድ የእናትነትን ችግር የእናትነትን መከራ እናትነትን ማለት ምን ማለት እንደሆነ የዛኔ ነው የምታውቀው። የፈለገ ስነ ምግባር የላትም ቢባልም ትላለች የዛኔ ሐቂቀትን። እንዲሁም ከሆነ እናት እርጅና ይዟት ምን ይዟትም እኮ አዛ አርጋትም ልጅ ወለደች ሲባል ልጅዋ ልትንከባከባት የምትወጣው እናት ናት። የምታደርሳት የሚታየው ሀገራችን ላይ እና አላህ አካቸውን ከባድ ወሰነ ልኢንሳነ ቢዋሊደይህ ሑስን ሐመለት ኡምሁ አላ ወህኒን አላህ እናቱ በድካም ላይ ድካም ሆና አረግዘችው ይላል። በድካም ላይ ድካም እንደው ዘጠኝ ወር ሙቤ ተሸከመ ሰለቸኛለች ደከመኛለች። አላህ ለእሷም በዛ ሰዓት ላይ እንክብካቤ ያደረገላት። ምን አይነት እንክብካቤ? ምግብ ስትበላ ልጇ ጽንሷ እንዳይጎዳባት የራሱ ጥበብ ነው። በራሱ መቀመሚያ ቀምሞ አላህ ምግብ አደረገው ውስጡ። ከተወለደ በኋላ ሽሮን በላች፣ ሌላም ቂጣን በላች፣ ስጋን በላች። አላህ ምን አደረገው? በራሱ ቅመማ ቀምሞ ወተት እንዲሆን አድርጎ እናት ገና እንደወለደች በዛ ሁሉ መግለጽ እኮ ነው። አንዴ ምጥ ላይ ያለችውን ሐቋ መቼ ማትሞላ ተብሎ አንዴ እንትን ያለች ነው። ሐቂቀተን ስንታመም ምትታመም፣ እንቅልፍ ስናጣ እንቅልፍ ምታጣ፣ ለሰርግ የለበሰችውን ልብስ ሳስመልስበት፣ ሳቀረሽበት፣ ስቀዝንበት፣ ስሸናበት ምንም ሳትጠየፍ አፍንጫዬ ላይ ንፍጥ ወይም ጉንፋን ይዞኝ ወይ ምግብ የሆነ ነገር ገብቶብኝ ስታፈን በአፏ መጣ የምታወጣ እንደ እናት ምናለ። ሐቂቀተን አላህ ሐቋን ከባድ አደረገው። ለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም አንዱ ሰሓባ መጣና ጃአ ረጁሉ ኢላ ረሱሊላሂ ሰለላሁ ዓለይሂ ወሰለም ፈቃለ ያ ረሱለላህ መን አሐቁ ናሲ ቢሑስኒ ሰሓበቲ፣ ከሰው ሁሉ ጓደኛ አስፈልጬ ጥሩ ጓደኛ አድርጌ ሊይዘው የሚገባው ማን ነው? ማማክረው ጓደኛ አድርጌ ነቢዩ ስላ ሰለም እሙክ እናትህ ናት። ቃለ ሱመ መን ከዛ አስቀጥሎ አላቸው። ቃለ እሙክ እናትህ ናት። ቃለ ሱመ መን ከዛ አስቀጥሎ ቃለ እሙክ እናትህ ናት አሉት። ወርቁንም ብሩንም ናሱንም ለእናት ነው የሰጡት ነቢዩ ስላ ሰለም። ሱመ መን በአራተኛ ቃለ አቡከ አባትህን አሉት ነቢዩ ዓለይሂ ሰላቱ ወሰላም። አባትም የራሱ ሀቅ አለው። እናት መከራ ተሸክማ ወልዳ አራስ ላይ ሆና ስተኛ የሚበላውን የሚጠጣውን ተሸክሞ እዛ ጋር የህግ አስከባሪ እየደበደበው የተለያየ መከራ እያደረሰበት ግንበኛ ሆኖ ዘበኛ ሆኖ በተለያየ መከራ ተሸክሞ ለማን ለልጄ ለሚስቴ እያለ እኮ ያ ሁሉ መከራ እኮ ተፈራርቆበታል። ሐቂቀተን ምን ላብላ ልጆች እያለ ሲጨነቅ እንዲ የቤት ክራይ እንዴት ልክፈል እንዴት ላድርግ ብሎ ያ ሁሉ ጭንቀቱ ሊረሳ ይገባል። ይህንንም ወንዱ እዛ ቦታ ላይ ሲደርስ ነው የሚያውቀው። የአባትነትን ደረጃ እዛ ሲደርስ ያውቃል። እና አላህ ሐቃቸውን ውለታቸው ገና ከታች በዚህ መልኩ የእናት ውለታ የአባት ውለታ ሁሌ እድሜ የሰው ልጅ 40 ዓመት ሊሞላ ይችላል። እናት ግን ሁሌ ለእሷ ገና አንድ ልጅ ነው። በቃ ሁሌ ስትጨነቅ ነው የምታየው። ሁሌ በቃ እሱ ነገር በመጣ ቁጥር ጭንቀት ነው የምታየው። እንደ እናት ሐቂቀተን በጣም አዛኝነታቸውም ከፍ ያለ ሩህሩህ እንዴ ቅድም እኮ አልኩ አዛ አርጋት ብትወልድ ልትንከባከብ ትመጣለች። ይሄ ከእናት ውጭ ማን ነው? ሌባ የሚሰርቅ ልጅ ዱርዬ ልጅ አለ ቢባል በጭራሽ ልጅ ዱርዬ አይደለም ነው የምትለው። በመጥፎ ስም እንዲነሳባት አትፈልግም። አላህ ሐቋን ከባድ አደረገው። ጭንቀቷ፣ ምኗ፣ ለቅሷ ሐቂቀተን ማን ነው የሚሸከመው? እንዶ ስታለቅስ ወንድ እንኳን ቦታ ሰጣቸው አላህ እያንዳንዱ ሴት የራሷ መገለጫ አላት፣ ወንድ የራሱ መገለጫ አለው። እንዲሁ ይነፃ ልጅ ወንድ ይሸከመው ቢባል ስንት ቀናት ሊጓዝ ይችላል? እናትን ከአመት እስከ ዓመት አዝላ ወፊሳሉ ፊ አመይን አለ ጡት የሚለያይበት ደግሞ ሁለት ዓመት በኋላ አለ ጡት አጥብታ አዝላ ምን ብላ ደክማ ያ አላህ ኔ ወላሂ እንደው ሱብሓነላህ ሐቃቸውን አላህ ይዘንልን። እነሱ ለእኛ ያደረጉት እንትን እንደው ጀነትን በእነሱ ማግኘት ቀላል አይደለም። እንደው ወላሂ እኔ እንደው እዚሁ እንትን ላይ እንደው እናቴ ያስቀየምኩሽ ነገር ይኖራል እንደው ለአላህ ብለሽ አፉ በይ ነው የምለው። ሐቂቀተን የእነሱ ሐቅ ከባድ ነው። እንኳን እንትን እንቅርና ዑመር ብኑል ኸጣብ
አንድ ለሊት ላይ አንዷ እናት ታመጣለች። ዑመር ማልቀስ ጀመሩ። ያ አሚር አልሙእሚኒን ምን ነኮት የእናትን ችግር እናትን መከራ አታቅማን ታልደረስብን ብሎ ዑመር ያንን ሰው እስኪናገሩ ድረስ ተሸክሟት እናቱን ላብ ላይ ነው፣ ሐጅ ላይ ነው፣ በረሃ ነው፣ ተራራው እንዳውኑ የሐጁ ስርዓቱ እንዳውኑ አይደለም ማለት መከራም ያኛው ቁልቁለቱ ድንጋዩ ምኑ ኮረኮንቹ ወቅቱ የበዛ ነው። እንዲህ ተሸክምክ ያ ረሱላላህ ሐቋን እንዴት ነው ሲል ገና ምን ነካው ማለት ነው። እኔ እንኳን ዛሬ እንኳን የሆን ነገር ሳላደርግላት በምላሴ ማወጣላት በምላሴ መወጋት በእሷ ማፍርባት እማዬ መጣች እኮ ማለት እኮ ማፍርበት አባዬ መጣ ብሎ እኮ ዛሬ የሚያፍርበት ነው። ገና ሲመጣ ሼባው መጣ ይላል። ይህ ምን ያህል በስነ ምግባር እታች መውረዳችን ነው። ስለዚህ አላህ ከታች ምሩ ውለታቸውን ከፍ አድርጎታል። በጣም እንግዲህ ኡስታዝ ተነክቶ የሚያልቅ አይደለም የወላጅ ሐቅ። ለዚህም ነው ይመስለኛል እስልምናም ጀነት በእናት እግር ስር ናት ብሎ እንግዲህ በጣም እንቁ የሆነ ነገር የሚገኘው እንቁ የሆነ ቦታ ላይ ነው እና ይህንን ልናስታውስ ይገባል። ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ወሳኝ ነጥቦች ላይ ዛሬ የወላጅ ሐቅ እያየን ያለ ነው። በጣም ከባድ የሆኑ ነጥቦችን ኡስታዝ እያነሳልን ያለው አሁንም ተመልሰን የተቀሩ ሀሳቦች ላይ ቆይታ እናደርጋለን። ሳትርቁ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኝተናል። ወሳኝ ነጥቦች ዛሬም ቆይታውን ከወላጅ ሐቅ ጋር ተያይዞ የሚነሱ ነጥቦችን እየዳሰሰ ይገኛል። ብዙዎቻችን ወላጆቻችንን ዘንግተናቸዋል፣ ሐቃቸውን እየጠበቅን አይደለም። እስልምና ያስቀመጠውና እኛ ያለንበት ሰማይና ምድር ያክል እየተራራቁ ያለበት ነው። ኡፍ አትበሏቸው እንደተባልን ዘንግተ ነው እስከ መደብደብ፣ ከቤት እስከ ማባረር፣ ጎዳና ላይ እስከ መጣል ደርሰናል። ከዚህም አልፎ ሲቸገሩ እንኳን ዞር ብለን ማየት ተስኖናል። ይሄ በጣም አሳሳቢ፣ አነጋጋሪ፣ አኼራችን የሚያበላሽ የሆነ ሂደት ነው። ይህንን ሂደት ዛሬ ላይ ቆም ብለን ራሳችንን ልንፈትሽ፣ ልንገመገም፣ ከዜሮ ጀምረን ያበላሸነውን ልናስተካክል ይገባል። ይህንንም አስመልክቶ የእስልምና አስተምህሮት በተለይ እስልምናችን ሃይማኖታችን ምን አይነት መልእክትን አስተላልፏል፣ ምን አይነት አስተምህሮችን፣ ምን አይነት ትእዛዛቶችን እንዲሁም ምን አይነት ጥንቃቄዎችን እንድናደርግ አስጠንቅቆናል ስንል ከኡስታዝ ካሚል ጣሃ ጋር ቅኝት እያደረግን እየዳሰስን እንገኛለን። ዝግጅታችን አሁንም ይቀጥላል። አብራችን ቆዩ። ኡስታዝ እንግዲህ በርካታ ነጥቦችን ነው ሐቂቃ ማንሳት የሚቻለው በዚህ ርዕሰ ጉዳይ ላይ። ብዙ ጊዜ ግን በጣም የምንታዘበው ሐቂቃ የሚያም ነገር ሁለት ነገር አለ። አንደኛው ወላጆቻችንን በጣም ከምንዘነጋበት ሂደቶች ውስጥ አንዱ ከትዳር በኋላ በተለይ ትዳር ህይወት ውስጥ ገብተን የራሳችንን ህይወት ልጆችን ስናፈራ ወላጆቻችን ያሳለፉበትን ጭንቅ እንደውም የበለጠ ልናስታውሰን ሲገባ ያን ሁሉ ረስተን ትዳራችንን፣ ስራችንን፣ ልጆቻችንን ብቻ ሆነን ቤተሰቦቻችን የምንረሳበት ይሄ ትልቁ ነጥብ ነው ከትዳር ጋር ተያይዞ። አንዳንዴ ደግሞ ቤተሰቦቻችን ወይንም እናትና አባቶቻችን ገጠር የሆኑና እኛ እድል ገጥሞን ከተማ መተን የተንደላቀቀ ቤት ምግብ አማርጠን ብፌ እየበላን ቤተሰቦቻችን ደግሞ ገጠር መብራት እንኳን ማግኘት በማይችሉበት የሳር ፍራሽም አንዳንዴም ኩር መሬት ላይ እንኳን የሚተኙበት ተጨባጮችን የምናይበት የምናስተናግድበት ጊዜ አለና እንደው እነዚህ ወቅቶች የበለጠ ወላጆቻችንን ደረስንላችሁ ብለን ልንከባከብ የሚገባበት ጊዜ ነበር ወይንስ እንደተባለው ተጨባጫችን አሁን እንደሚያሳየው በዓመት አንድ ጊዜ ለአረፋ ክትፏቸውን ለማጫረስ ነው መሄድ ያለብን ወይም ደግሞ ለዒድ ቀን ብቻ ነው ወይ እነሱን በተዘዋዋሪ አባቶች ቀን ከሚያከብሩት ጋር የአረፋ ቀን ብቻ መርጦ ቤተሰብን ማስታወስ ተመሳሳይ አያደርገንም ወይ? ምን ትላለህ? ከዚህ ጋር ምናልባት አብረህ ታነሳዋለህ። አንዳንድ ጊዜ ነን ሙስሊም የሆኑ ወይም ደግሞ የሌላ እምነት ተከታይ የሆኑ ወላጆቻችን እስልምና በምን አይነት መልኩ ነው እንድናስተናግዳቸው የሚመክረን? እንግዲህ አደራረብኩብህ ነጥቦቹን የሚነሱ ወሳኝ ነጥቦች ናቸው። ወላጆች አላህ ሱብሓነሁ ወተዓላ ሐቃቸውን ከባድ አድርጎታል፣ ያየነው ጉዳይ ነው። እንዳልከው ትዳር ውስጥ ከተገባ በኋላ ይበልጥ እኮ ሐቃቸውን የምንረዳበት ቦታ ነበር። አንተ በተለይ ወንዱ ሐቁ አይለቁ፣ አገባም አላገባም የእናት አባት ሐቅ ይለቁ። ሴቷ ካገባች በኋላ ምናልባት ሐቋ ወደ ባሏ ነው የሚዞረው፣ ያ በባሏን ሐቅ መጠበቅ የሚባለው ነገር ነው የሚበረታባት። ወንድ ልጅ ግን ሐቁ መቼም ከሱ አይወርድለትም። ግን በዚህ ሰዓት እንዳልከው ከሱ ከሷ ሚስቱን ያስበልጥና አንዳንዴ አላህ ይጠብቀን፣ በተለይ ሴቶች
በዚህ ጉዳይ ላይ ጠንካራ ሊሆን ይገባል። በተለይ ሚስቶች ወላጁን የሚያከብር የሚገፋፋ ሚስት መሆን አለባት። ወላጅን እናትን ተመልከት። እናትን እንዲያድርግ ብላ ልትገፋፋው ለእናቱ መልካም እንዲውል በጣም ፓወር ልገፋ ይገባል። ብዙ ጊዜ እኛ ወንድ ማነው ሴት ያዘዘው ሞት አይፈራም ሞት አይፈራም ጅብ አይፈራም ይባላል። እና በዚህ በመልካም ሲገፉ ምን ሲሉ ሀቂቀተን ለእሷም ጭምር እኮ ነው ደስታ ነው የሚፈጥርላት። ምክንያቱም ከአማቾቿ ከወላጁ እናት ጋር ጥሩ ግንኙነት ይኖራታል። እሱ ራሱ ለእሷ የሚኖረው አክብሮት ከፍ ይላል። እናቴን አከበረችልኝ ይላል። ሀቂቀተን ግን ይህን የማይደረግ ከሆነ አዎ እሷን ከያዘ በኋላ ነው እኛን ይረሳን። እኛን ሚያን ትኩረት ወደ ማን ይለወጣል? የእሷ እኮ ጥፋት ላይሆን ይችላል። ምናልባት ግን ከወንዱ ይልቅ ሴቷ ነው የምትታየው፣ ሚስትየው ነው የምትታየው። ስለዚህ በዚህ ላይ አላህን የፈራ ሴት ለዚህ ነው እኮ ዲን ያላትን ምረጡ ምናምን ባለፈው ፕሮግራም ላይ ስንመለከት ሁለተኛው ክፍል ይመስለኛል ዲን ያላት ለዚህ ነው። ዲን ያላት ነገሮችን በአጠቃላይ በዲን ነው የምታየው፣ በዲን መነጽር ነው የምታየው፣ በእስልምና መነጽር ነው የምታየው። ስለዚህ መግፋት ይኖርባታል ሚላለ። ወንዱ ግን ምንም ይሁን ምንም፣ ተገፋም አልተገፋም፣ ታዘዘም አልታዘዘም አይወርድለት። አላህ የውም አልቂያማ ይጠይቋል። አንዱ ሰሃባ ገርጋራ ላይ ሩህ አልወጣም አለ። ነቢዩ ስ ሰለም እናት አለችው አሉ። አዎ ትጠራ። የበደላትን ነገር እንዲህ ተናገረች። አሁን ይህንን እንዲሁ እሳት ውስጥ ብንወረውረው ትመርጫለሽ ወይ ፋፉት ያለሽ አላት። እሳት ውስጥ ቢገባ ደስ ይልሻል አላት። ኧረ በጭራሻ አላህ እኔ ላላላ አላህ ብዬ አፉ ብዬዋለሁ አለች። የዛኔ ነው ሩህ ይወጣው። እስከዛ ገርገራው በጣም እንትን አለው። ከባድነቱ ነው የሚያመላክተው። እና ወላጆች በየትኛውም አጋጣሚ ሀቃቸው አውርተናል እኮ እዛ እድሜያቸው ላይ እንደ ከልኪበሯ ላይ ኡፍ እንዳትሏቸው መልካም ተናገሯቸው። ያለ ዲን ጎልማሳ ሆነው ወጣት ሆነው አይደለም የሚበሉት የሚጠጡት ወይም ደግሞ የሚተኙበት ቦታ ያልተመቻቸው ሁኔታ ብላቸው እኔ ተመቻችቶልኝ ዘንብዬ ዘንግቻቸው ማያቸው ከሆነ ምን ያህል ከባድ ነገር ነው የሚመጣው። ነገ እኮ ስለ ራሴ ማሰብ አለብኝ። ለእነሱ ያልሰጠሁት ነገር ለእነሱ ያልሰጠሁት እንክብካቤ ልጆች ኬት አይተውየው እኔ ሊንከባከቡ የሚችሉት? አንተ እኮ ወላጄን እናቴን ስንከባከብ ልጅ ያያል። አይ ወላጅ ሀቅ እናት አባት ማክበር ይላል። ነገ በዛው እድገት ነው የሚያድገው ይሄ ልጅ። አለዛ ልጆች ያለምንም ጥርጥር ያዩትን ነው የሚተገብሩት፣ ያዩትን ይተገብራሉ። እኔ ለወላጆቼ መልካም ሙል ከሆነ ልጆች መልካም ይሆናሉ። ያዩትን ነ ወላጆቼን ሳስቀይምና ሳስከፋ የሚያዩ ከሆነ ያን ነው የሚወርሱት። ብዙ ጊዜ አይታል አይደለ ስልክ ላይ ምን ላይ ልጆች ስልክ ይነሳና አባት የለም በሞባይል ሲያጡ በመስመር ስልክ ይደወላል ወይ ልጅ ታነሳለች የለም በይ በምልክት አንዳንዴ ያዋርዷል አባዬ የለም በይ ብሎኛል ምክንያቱም ልጆች ናቸው አቅል ናቸው ሁለተኛ ይህን ውሸት ዛሬ ለምዱትና ነገ ደግሞ በሚያድጉበት ሰዓት የት ነበረች ስትላት አይ መስጊድ ሙሐደራ እያዳመጥኩ ነው ሌላ ቦታ ናት እሱም ለምን ከማን ወርሰው ከኔ የወረሱት እንትን ስለዚህ ባህሪንም ይወርሳሉ ህፃን ልጅ አይተሃል ውዱ አድርጎ ማድረግ እንዴት የሚቻል ባያቅም ተርቲቡን ባይጠብቅም ደብል አልቆም ያደርግና ኢማም ሆኖ አንተ ሊያሰግድ ፊት ይመጣል። ምን ያዩ እቤት ውስጥ ይሄን ሲያዩ ሲጋራ ዛቱን አንስቶ ማጨስ ባይችልም እንጨት ነገር አንስቶ ሲሞክር ታየዋለ። ቤት ውስጥ ይሄ ነገር የሚሰራ ከሆነ ምንድነው የምሳሌ ያነሳሁት እኔ ወላጄን ምንከባከብና ለወላጆቼ መልካም ኮንኩኝ ልጄ ያን አስተዳደግ ይዞ ያድጋል። ነገ ለእኔ እንደዛ ይሆናል። አልጀዛው ምንጂ ስለአመል የሚባለው አንዱ ከዚህ ይመጣል። ስለዚህ አሁን ያልከው ላይ እኔ እዚህ ተመቻችቶልኝ ገጠር ማብራት በሌለበት መከራ በሆነበት ልክ ፈረንጆቹ የአባት ቀን የእናት ቀን በአመት አንድ ቀን እንደሚሉት ዛሬም እኮ በአመት በበዓል አንድ ቀን መሄድ ማለት ያ ነው። ዛሬ ሱብሃነላህ ኢንፎርሜሽኑ አለ፣ ስልክ አለ፣ ምን አለ፣ አማራጩ በጣም ብዙ አለ። ሂደ የምታመቻችል ለምን አንተ ለጎረቤት ለተለያየ ሰው ለውጭ ሰው እኮ ሰው የሆነ የሚባል ነገር አለ። ውጭ ላይ እጅህ ይከፈታል፣ ቤት ላይ እጅህ ያጥራል ይባላል። ወላጆቹን ሚስቶች ልጆችን ያስርብና ውጭ ደግሞ ከሱ ውጭ ጋባዥ እንደሌለ የሚታይ እኮ ብዙ አለ። ውጭ ላይ ማሻአላህ ነው፣ ካልከፈልኩ እኔ ነኝ ዘራፍ ይላል። እዚህ ግን ከኔ ውጭ የሚታያቸው የለም ይላል። የሳሙና ሲጠየቅ፣ የእናቱን ልብስ እንዲታጠብ ሲጠየቅ፣ የሆን ነገር ሲባል ብዙ ነገር የሚገነፍልበት የሚጮዋል። እንደው እናት በምን ምንደው እንደው እኔ ሀቂቀትን አቅላችን የት ሂደዋል? ስናገባ ሊገባን የሚገባን ቦታ ነበረ። በጣም ሀቃቸውን በተጅሪባ ልናውቀው የሚገባ ቦታ ነበር፣ ምንም ዒልም እንኳን ሳይኖር። እንደው እስልምና ደግሞ ውስጥ ኖረን ደግሞ እስልምና ይሄ ነው እየተባለ በየቦታው በየመሳጅዱ የወላጆች ሀቅ እየተባለ እየተነገረ ግን ምን ዘነገው? ለምንድን ነው እንደው እንደ ቀላል የምናየው ከሆነ ነገ ክፍያው ከባድ ነው። ሀቂቀትን አላህ ቁርአን ላይ ብዙ የተናገረለት ነው። ቅድም አንስተዋል የእኛ ወላጆች ካፊሩ እንኳን ቢሆኑ እኮ ሀቃቸው አይለቀንም።
ካፊር እንኳን ቢሆን ዛሬ እኮ ሙስሊም ሆኖ መስጊድ ግባ እያሉ አረ ልጄ ተው መስጊድ ግባ ቁርአን ቀራ እያል አበው ዘርበይ አንዳንዷማ ሻይ ቡና ምናምን ወላጆች ጓደኞቿን ይዛ ትመጣና እንትን የለውም ቶሎ በይ እንጂ እናቷን እያዘዝ ጮህ ትመለከታለች። ይህ ቂያማ ምልክት ነው፣ እናትን ማዘዝ በዚህ ሰዓት ላይ። አንዳንዱ እናት ናት እንዲስለ ያፍራል። አረ አይደለችም ይላል። ኮንጎ ስለለበሰች ነጠላ ጫማ ስለለበሰች ያፍርባታል። እናቱ በቃ እሱ ጓደኞ ላይ የሚታየው እንትን ነው። በእናቱ ሲያፍር ታያለ። ይሄ ምን አይነት እንደ ሀቂቀትን ነገ ምንድን ነው የሚቀበለኝ? ነገ የትኛው ማህበረሰብ ነው የሚቀበለኝ? በእንደዚህ አይነት አስተዳደግ አድጌ አቡበከር ስዲቅ ረዲየላሁ አንሃ አስማ ቢንት አቢበከር ስዲቅ የአቡበከር ስዲቅ ልጅ አስማ ነቢዩን ጥያቄ ልጠይቅ መጣች። ቃለት ቀድመት አለየ ኡሚ ወህየ ሙሽሪከቱን ፊ አሐዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በነቢዩ ዘመን ሙሽሪክ ናት እናትየው፣ አቡበከር ከዛ በፊት የፈታት ናት። መጣች ፈስተፍተይቱ ረሱላላህ ሰለላሁ ዐለይሂ ወሰለም ነቢዩን ፈትዋ ጠየቅኩኝ። ቁልቱ ቀድመት አለየ ኡሚ ወህየ ራጊበቱን እኔን ከእጅ ላይ የሆነ ነገር ፈልጋ መጣች። ምንድናት ብያለሁ? ሙሽሪክ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ስጠይቃቸው አፈዓሲል ኡሚ እናቴ ልቀጥላት? አሁን ከዲን አንጻር እንዴት ነው? ሌላ አይደለም ጭካኔ ኖሮባት ሳይሆን ከዲን አንጻር እናቴ ሙሽሪክ ናት፣ የእስልምና እምነት ተከታይ አይደለችም፣ ሙስሊም አይደለችም፣ ባጭሩ ሌላ እምነት ተከታይ ናት። ስለዚህ ከእሷ ጋር ግንኙነት እንዴት ነው ልቀጥል ወይ ብላ ነቢዩን ጠየቀች። ምክንያቱም ነቢዩ አይ ካሏት ያው ከእስልምና በላይ የለም። ዛሬ እኮ ከዲኔ በላይ የለም ብለን ዲናችን ስላልተረዳን የእናቴን ሀቅ ማጓደል ዲኔን አላወቁትም። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አስማን ምን አሏት? ነዓም ሲሊ ኡመኪ እናትሽን ቀጠይ፣ ማድረግ ያለብሽ ነገር በሞላ አድርጉላት። እንደው እስልምናን ትታችሁ ኩፍርን ያዙ እንኳን ቢሏችሁ እኮ አለ አላህ ስብሐነሁ ወተዓላ እንደተታዘዟቸዋልና፣ ወሳሒብሁማ ፊ ዱንያ ማዕሩፍ አለ። በዱንያ ላይ በሚታወቀው ነገር ተኗኗራቸው፣ መልበስ ካላልብሳት፣ የምትጠጠ ከሆነ መላግ፣ እንዳትታዘዝ ዲን ላይ ክፈር። ሰዓድ ብን አቢ ወቃስ ረዲየላሁ አንሁ ባረን ቢኡሚሂ ነበር፣ በእና ለእናቱ በጣም መልካም ነበር ከእስልምና በፊት። የዚህ ጊዜ በጣም እንደሚታዘዛ ስላወቀች ፈቃለት እሙ ማ ሀዘ ዲን፣ ይሄ ዲን ማለት ምንድን ነው? እስልምና ወላሂ ላ አኩል ወላ አሽረብ፣ አልበላም አልጠጣም፣ ሐታ ተርጃ ኢላ ማ ኩንተ ዓለይሂ፣ ወደ ነበርክበት እስክትመለስ ወደ ነሁበል ወደ ነመናት ካልመጣ አልበላም አልጠጣም አለችው። አሁን ከባድ ነገር መጣ። ይህም ነጥብ መነሳ ስላለበት ነው። አንዳንዴ የእናት ሐቅ የአባት ሐቅ ሲባል አላህ ስብሐነሁ ወተዓላ በማመጽ የሚያዙ ከሆነ እንኳን ካፊር ሆኖ አይደለም ሙስሊም ሆኖ ቢያዙ አላህ እንዳንት ላ ጣዓተ ሊመኽሉቅ ቢማዕሲየት አልኻሊቅ ነው። ለመኽሉቅ ለፍጡራን መታዘዝ የለም። ፈጣሪን አላህን ተቃራኒ ሆኖ በሚያዙት ነገር ክልክል ነው። እስልምና ራሱ መሰረት አበጅቶለታል፣ መመሪያ ነው። እዚህ ጊዜ ሰዓድ ብን አቢ ወቃስ እኔ አልበላም አልጠጣም ሐት አው አሞተ እስከምሞት ድረስ በቃ ከዚህ ነገር ካልተመለስ ካለችው ፈመከሰት ከዛሊከ አያመን የተወሰነ ቀናት ቆይ ሳትበላ ሳትጠጣ፣ እንግዲህ በጣም እየደከማት ይመጣል። ፈጃአሃ ሰዓድ መጣና ቃለ ያ ኡማ እናት ወይ ለው አነ ለኪ ሚአቱ ነፍሲ ለአንቺ መቶ ነፍስ ቢኖረች ፈኸረጀት ነፍሰን ነፍሰን አንድ አንድ ነፍስ እያለ ቢወጣ ማ ተረክቱ ዲኒ ዲኔን አልተውም፣ ከዲን በላይ ምንም የለም። ኢንሽእቲ ፈኩሊ ከፈለግሽ ቢ አውትሩኪ ከፈለግሽ ደግሞ ተያላት። ፈለማ ዒሰት ሚንሁ አከለት ወሸሪበት ከሱ ተስፋ ስትቆርጥ ተነስታች መብላት መጠጣት ጀመረች። አላህ ዛን የቁርአን አውርደ ወወሰይነ ልኢንሳነ ቢዋሊደይህ ሑስና የሰው ልጆችን በወላጆቹ ላይ መልካም እንዲውል አዘኗል። ወይን ጃሃዳ ከሊቱሽሪከ ቢማ ለይሰ ለከ ቢሂ ዒልሙን በዛ እውቀት በሌለ ነገር ላይ አንተ በእኔ ላይ እንድታጋራ ቢያዙ ፈላ ቱጢዕሁማ ወደ እኔ እነሱ እንዳትታዘዛቸው ወሳሒብሁማ ፊ ዱንያ ማዕሩፋ ይላል በሌላ ቦታ ላይ በዱንያ ላይ በሚተዋወቀው በጥሩ ነገር ተዋውቃቸው። ይሄ ከኩፍር ጋር ያለውን ነገር በዚህ መልኩ አላህ ካስተናገደ ለእኛ ለአንተ ማንነት የሚጨነቁ ዲን ይዘዋል ዲን አልያዙም ብሎ የሚጨነቁ እናትና አባት የሚበሉት የሚጠጡት እያጡ እኔ የተመቻቸ አልጋ ላይ ተኝቼ እነሱ ሰሌን ላይ ጀርባቸው መስመር እንትን እያለ ኩራዝ አብርተው በሻማ ሲያናፍጡ ጦር እየወጣባቸው በዚህ ስቃይ ያሉ ጉድጓር ላይ ውሃ ተሸክማ በእንስራ በባዶ እግሯ እየተሸከመች እየለፋች ያለችን እናት በምን መልኩ ነው ላይት የሚገቡታል? ወላሂ ከባድ ነው ሀቃቸው። ስለዚህ እንደው ስልክ አለ ይህን ፕሮግራም ዛሬ የሚከታተሉ ወንድሞች እህቶች አሉ፣ ከወላጆቻቸው ጋር የነበራቸው ግንኙነት እንደዚህ ተበላሽ ይሆነ እንደው አላህን ፈርተው እዛ እንኳን አሁን መሄድ እንኳን ባይችሉ ስልክ ይኖራል፣ እንደው እማዬ አፉ በይኝ በቃ እስከዛሬ በድይሻሉ ብለን እንደው ነገውኑ ተነስቶ ሄዶ
እግሯ ላይ መቼ ሞት እንደሚመጣ ይታወቀ። ታቃቸውን አብደላህ ኢብኑ ሙባረክ እናትየው ሞተች። አለቀሱ። እንደወርሱ ስላቸው አዎ አንዴ ጀነት በር ተዘጋብኝ። አብደላህ ኢብኑ ሙባረክ ነገ ይሞታሉ ቢባሉ ምን ይሆናሉ የተባሉ እኮ ነው። ምንም ያሉ በቃ ሁሌ ለዱንያ ዛሂድ የሆኑ አኼራን ሁሌ የሚከጅሉ የእናት ሀቅ ብሉ እንደዚህ የተጨነቁ። እኔ ምንድን መጣና አንደኛው ሰሃባ ያ ረሱላላህ ጂሃድን መመዝገብ እፈልጋለሁ አላቸው። ጂሃድ አዎ። ከዛ ነቢዩ ስ ስለም እናትና አባት በህይወት አሉ አንዳቸው ሁለታቸው አረ እንደውም ሁለታቸውም አሉ አላቸው። ፈሀለከ ሚን ዋሊደይከ አሐዱን አሐዩን አንዳቸው በህይወት አሉ ሲሉት ቃለ ነዓም በል ኪላሁማ እንደውም ሁለታቸውም አላቸው። ቃለ ፈብተቂ ልአጅረ ሚን አላህ ተዓላ አጅርን ከአላህ ነው አደለ የፈለግከው አሉ። አዎ አላቸው። ቃለ ነዓም ፈርጅ ኢላ ዋሊደይከ ፈአሕሲን ሶሕበተሁማ ከነሱ ጋር ሂድና ያለህን ግንኙነትን አሳምር፣ በሌላ በኩል ሂድና እነሱ ጋር ታገል እነሱን በመካደብ ብለው ነብዩ ከጅሃድ ጭምር የመለሱት አሉ። ከጅሃድ የበለጠ ይሄኛው ይሻልሃል ብለውት አንደኛው እኮ አብደላህ ብን መስዑድ እኮ በጠየቀው ጥያቄ ላይ አላህ ዘንድ ተወዳጅ የሆነ ስራ ምንድን ነው አላቸው። አሰላቱ አለ ወቅት ይሃ የአላህ አቃድ መጀመር ሰላትን በወቅቱ መስገድ ፍመመን ከዛ ሲላቸው ቢሩ ልዋሊደይን ለወላጆች መልካም መዋል ከዛ ሲል አልጂሃዱ ፊ ሰቢል ይላል። ሶስተኛ ላይ ያረጉ ይህን ያህል ደረጃ ከተሰጠው እንዳዳ ለእናትና ለአባት ያለኝ ቦታ ምንድን ነው? ስለዚህ ደው ትኩረት የሚሰጠው ከባድ ጉዳይ ነው። በጣም ጥሩ ኡስታዝ። ወደ መጨረሻው ጥያቄ ሊሄድና እንግዲህ እስልምና ቅድምም ስናነሳ እንደነበረው ሙሉ እምነት ነው። ሁሉንም የህይወት ዘርፋችንን በሁሉም ወቅትና ጊዜያት ላይ እንግዲህ መፍትሄዎችን ያስቀመጠ ለየት ያለ እምነት ነው። ሌላ በእስልምና አይነት መልኩ እንግዲህ እንትን ልንል የምንችል ምንም አማራጭ የሌለበት ትክክለኛ ዲን መሆኑን ማሳያ ነው። ከነዚህም ውስጥ እንግዲህ ወላጆቻችን ቅድም ስንል እንደነበረው በህይወት እያሉ ስናነሳ በነበረው መልኩ ኡፍም ላንላቸው ላናምናጭቃቸው እንዲሁም ደግሞ ልንንከባከባቸው ሀቃቸው ልናሟላ ይገባል። እንደ እስልምና ከሞቱ በኋላ ወላጆቻችን ዱንያ ላይ እያሉ በህይወት እያሉ ልናደርግ ያልቻልናቸውን ነገራቶች ከሞቱ ወደ አኺራ ከሄዱ በኋላ በምን አይነት መልኩ ነው ሀቃቸውን መወጣት ምንችለው? እኛ ላይስ የሚኖሩ ሀቅ ምንድን ነው? ወሰነ ልኢንሳነ ቢዋሊደህ ሐመለት ኡሙ ዋህነን አላ ዋህኒን ወፊሳሉ ፊ ዓመይን አንሽኩርሊ ወሊዋሊደይከ ኢለየ አልመሲሕ ሚል ቁርአን አያ ላይ ኢብኑ ዑይና የሚባሉ ታላቁ ዓሊም መን ሰላ ሰላዋት ልኸምስ እንግዲህ ቁርአኑ ትርጉሙ የሰው ልጆችን በወላጆች ላይ አደራ ብለነዋል። ሐመለት ኡሙ ዋህነን አላ ዋህኒን እናቱ በድካም ላይ ከድካም በላይ የሆነ ድካም አረገዘችው። ወፊሳሉ ፊ ዓመይን ጡት የሚለያይበት ጊዜ ሁለት ዓመት ነው አለና አንሽኩርሊ እኔን አመስግነኝ ወሊዋሊደይከ ብዙ ወላጆችህንም እንደዚሁ አመስግን ብሎ አላህ ቁርአን ላይ ተናግሯል። ይህንን ተፍሲር ኢብኑ ዑይና የሚለው መን ሰላ ሰላዋት ልኸምስ አምስት አውቃትን ሰላት የሰገደ ፈቀድ ሸከረላህ በእርግጥም አላህን አመስግኗል። ወመን ደዓ ሊዋሊደይን ፊ ኢድባር ሰላዋት ከሰላት በኋላ ደግሞ ለወላጆቹ ዱዓ አደረገ ፈቀድ ሸከረ ለሁማ ለእነሱ ምስጋና አድርሱላቸዋል። ስለዚህ አንዱ ምንድን ነው ለእነሱ ሀቃቸው ዱዓ ማድረግ ነው የመጀመሪያው በህይወትም ኖሩ ሞቱ። አላህ ቁርአን ላይ ወቁል በል ረቢ ጌታዬ ወይ እርሐምሁማ አዘንላቸው ከማ ረባያኒ ሰጊራ እኔም በልጅነቴ ተንከባክበው ለዚህ ደረጃ እንዳደረሱኝ እዘንላቸው። ቀብር ከገቡ በኋላም ዱዓ ሊያደርግላቸው የሚገባው ይህ ልጅ ነው። ስለዚህ በህይወት እያሉ ሀቅ እንዳለው ከሞት በኋላ ሀቃቸው ምንድን ነው ከተባለ አንደኛ በአንተ እንጂ እነሱ ለምሳሌ እናቴ ጓደኛ አለቻት ጥሩ ቡና ምጠጣት በቃ ምትወዳት አለች። ስለዚህ የለችም ዛሬ እናቴ እኔ ከኔ በስተቀር የሚቀጥለው ከሌለ እኔ የእናቴን ጓደኛ ሂጄ ልዘይር አቅም ካለኝ በአቅሜ ልንከባከብ ይገባል። አንዱ ሀቃቸው ይሄ ነው። ነቢዩ ስ ላ ሰለም አብደላህ ብኑ ዲናር አነ አብደላህ ብኑ ዑመር ረዲየላሁ አንሁማ አብደላህ ብኑ ዑመር ማለት የዑመር ብኑ ኸጣብ ልጅ ነው። የነቢዩን ሱና በጣም አጥብቆ ከያዙ ሰሓቦች መካከል አንደኛው ነው። አብደላህ ብኑ ዑመር የዑመር ብኑ ኸጣብ ልጅ አነ ረጁለ ሚን አልአዕራብ ይላል አንድ አዕራብ ከገጠር የመጣ ሰው አገኘው። ለቅየሁ ቢጠሪቅ መካ በመካ መንገድ ላይ አገኘው እና ከዛ በኋላ አብደላህ ብኑ ዑመር ሲያየው እሱ ነው። ቶሎ ወረደና አህያ ነበረች አህያው ላይ ጫነው ይህን ሰው። ከዛ ጥምጣም ነበረው ጥምጣሙን አወለቀና ሰጠው። ከዛ ሰዎች ተመለከቱ። ቃለ ብኑ ዲራ ፈቁልና ለሁ አስልሐከ አላህ አላህ እንደ ነገሮችን አላህ ያስተካክልላ በሌላ ዘገባ አላህ ይዘንልህ። ይሄ አዕራብይ ነው ትንሽ ነገር ብሰጠው የሚያስደስተው ነው። የምትጓዝበትን ዛሬ በለው መኪናህን በለው የዛኔ ትልቅ ነው
መኪናህን ሰጠኸው አህያህን ማለት የዛን የሚጓጓዝበትን ጥምጣምህን እንደ ቀላል አይደለም በወቅቱ የሚገኝ ሰጠኸው ራስህን የምታስርበት የነበረው ሲሉ ዑመር ማን ዓብዱላህ ብን ዑመር ምናሉ የእሱ ቃል ዓብዱላህ ብን ዑመር ኢነ አባ ሃዛ የዚህ ሰው የአባት እኮ አባቱ እሱ አይደለም የዚህ ሰው የአባት ካነ ውደን ሊዑመር ብን ልከጣብ ለዑመር ብን ልከጣብ ወዳጁ ነበረ ስለዚህ እኔ ደግሞ ቃለ ሰሚዕቱ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነ አበረ ልቢራ ሲለቱ ረጁል አህለ ውድ አቢሂ ከመልካሞች ሁሉ መልካም ሰውየው የወዳጆችን የወላጆችን ወዳጅ ጓደኛ መቀጠል ነው ሲሉ ነብዩ ሰምቻቸዋለሁ። አይ የአባት ጓደኛ በጣም ትልቅ ቦታ አለው። ስለዚህ እናትም ጓደኛ በዚህ ተያዘው ለቀያስ ስታደርገው ተከት ነብዩ ሰለላሁ ዐለይሂ ወሰለም የኸዲጃ ከሞተች በኋላ ጓደኞች ሲመጡ እሱ ነበር ይንከባከቡ ነበር። እህቷ ስትመጣ ራሱ ብዙ ቦታ ይሰጡ ነበር። ስለዚህ ከሞቱ በኋላ አንድ ሀቅ ያለ ዱዓ ሊያደርግላቸው ሰደቃ ሊያወጣላቸው እንደው ይሄን ይያዙ ምንድነው ኢንሻአላህ ፕሮግራማችን ላይ ልጅ አስተዳዳሪዎችን ምን አይመስለኛልና ለወላጆች በዚህ በኸይር ማደጋቸው ልጆቹ የወላጆችን ሀቅ ማወቃቸው ወቁረብ ይርሐምሁማ ከማ ረቢያኒ ሰጊራ ምትለው ቀላል አይደለም። ለምሳሌ አባት ሐጅ ላድርግ ይችላል እናት ሐጅ ላታድርግ ይችላል ልጁ በአቅም ኖሮት ዱንያውን አላህ ከፍቶለት ሐጅ ራሱን ካደረገ በኋላ በሚቀጥለው ዛሬ ለናቴ ዛሬ ለአባት ይያለ ሐጅ ነይቶ ሲያደርግ አላህ ይጽፍላቸዋል። ሰደቃ ሲያወጣ ለነሱ ስም አላህ ይምጽው አባት የውመል ቂያማ መዝገብ ይበዛልታል። ያ ረቢ ይሁሉ ስም መልካም ስራ ዱንያ ላይ ተተው ይኮል ይችላል اذا مات الانسان انقطع عمله الا من ثلاث ሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል ሶስት ስራ ሲቀር ሰደቃቱን ጃሪያ አላህ ይወፍቀን መስጊድ መገንባት ውሃ ጉድጓድ መድረሳ خير ነገር መስራት በሞትም ፋይናል ተዘጋ አው علم ينتفع به ሰዎች የሚጠቅም ተቃሚው ከቶ ከሄደም ደግሞ ሰዎች በጠቅም ቆጥቆጥ አጅራለሁ። ሶስተኛ አወለደ الصالح يدؤله እናት አባት መልካም ልጅ ተው ከሄዱ ዱዓ ሲያደርግላቸው አላህ አሚን ይላል አላህ ይቀበላል። ስለዚህ ወላጆች ከሞት በኋላ ሐቅ አላቸው። ሐቃቸው ምንድነው? የነሱን ዝምድና መቀጠል፣ ለነሱ ዱዓ ማድረግ፣ ለነሱ ሰደቃ خیر ነገር መስራት በስማቸው ነይቶ ለኔ ባባቴ ስም ብሎ እንዲ ማድረግ ይችላል። አንደኛው ሰሃባ መጣና ያ ረሱላህ እናቴ ሞታለች የሆነ የታተክልት ቦታለኝ በሷ ስም ልሰደቅ ሲላቸው ቡኻሪ ላይ ያለ ነው። አው ትችላለህ አሉት። አንዷም እንደው ብትናገር ሰደቃዬን እንዲያውጭልኝ ምትል ይመስል ነበር እና ላውድርግ ወይ አው አድርግላት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መልካም ለወላጆች ከሞቱ በኋላ ነይቶ መዝገባቸው እንዲበዛ በቃ ለነሱ ተጨንቆ መድረሳ በስማቸው ገንባ አቅም ካለ ውሃ ጉድጓዶችን ቆፍር አጅራቸው ይብዛላቸው አላህ ምንዳቸውን ከፍ እንዲያደርግላቸው ሐጅ ካላደረጉ ሐጅ አድርግላቸው ይሄን ነይታ አድርግ። ዛሬ በስንት ነገር ሱብሃንአላህ ኳስ ልጅ ብሎ እኮ በስንት መቶ ሺዎች ከሚቆጠር ገንዘብ ከፍሎ እኮ እዛው ሚያ ያለ አይደል እንዴ ዱባይ ልዝናና ምናም ብሎ እኮ ስንት ነገር አድርግ ሐጅ ለሜድ የሚከብደው አለ። ሐጅ ራስን ካደረክ በኋላ ወንድም እህቴ ካደረክሽ በኋላ ለወላጆች ነይችና መልካም አድርጎ ሐቃቸው ከሞት በኋላ አይቀርምና በዚህ መልኩ ሊያስተናግድ ይገባል ላለው ማሻአላ ኡስታዝ አላህ ይቀበለ። በጣም ሽክራን ደስ በሚል መልኩ ነው ወላሂ በደንብ ያነሳቸው ነጥቦችም የተዳሰሱትም ዝርዝር ነጥቦች ናቸው። ውድና የተከበራችሁ ተመልካቾቻችን ወሳኝ ነጥቦች ዝግጅታችን ዛሬ እንግዲህ በጥሩ መልኩ የወላጅ ሐቅን አስመልክቶ በርካታ ነጥቦችን ወድናንተ ማድረስ ይችላል። ሁላችንም ካሁኗ ሰዓት ጀምረን ይህንን ፕሮግራም ተከታትለን እንደጨረስን እንግዲህ በተግባር ደግሞ ለማዋል ሁላችንም ርብርብ ልናደርግ ይገባል የሚለው መልእክት ለማስተላለፍ እንወዳለን። ሰዓት ኖሮን ከዚህ የበለጠ ኡስታዝን ጋር ቆይታ ብናደርግ ደስ ይለናል። በሚቀጥለው ሳምንት በሌላ ወሳኝ በሆነ ነጥብ ደግሞ ወይም ርዕሰ ጉዳይ ደግሞ ተመልሰን እንገናኛለን። እስከ ቀጣይ ሳምንት ድረስ በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።